ሰላም ጤና ይስጥልኝ ውድ የዝግጅታችን ተከታታዮች እንደተለመደው ዛሬም አንድ ርዕሰ ጉዳይ ይዘንላችሁ መጥተናል አብራችሁን ትቆዩ ዘንድ ባክብሮት ተጋበዝን ጠቅላዩ ባንድ መድረክ ላይ ተገበ ታሪክ ያለን ሉዓላዊ ሀገር ነን ማለታቸው ባለ ታሪክ መሆን ከመፈራረስና ከመበታተን እንደማይታደገን ዓለም ላይ የምናያቸው የተገበ ታሪክ የነበራቸው ሀገራት ማሳያዎች ናቸው ነገር ግን ታሪካቸው ከመፈራረስ ያልታደጋቸው መሆኑን እናያለን እና ጠቅላይ ሚኒስትሩ ባለ ታሪክ ስለሆነን በደለበ ታሪካችን ንጽህ ሀገርን ገነባለን ማለታቸው ታሪክ ምግብ ይሆናል ወይ ታሪክ ጦርነትን ያስቀራል ወይ ታሪክ መፈራረስን ይገታል ወይ ታሪክ ከመረሸን ይታደገናል ወይ ብንላቸው መልሳቸው ምን ሊሆን እንደሚችል መገመት አዳጋች ነው ነገር ግን ጠቅላዩ ልብ ያላሉት ሁሉም ሀገር ባለ ታሪክ መሆኑንና ታሪክ ሰሪ ትውልድን እየፈጠረ መሆኑ ነው ነገር ግን እኛ የነበረንን ታሪክ ተራኪ ከመሆን በዘለለ ታሪክን እያፈረስን ታሪክን እያወደመን ታሪክን እያቃጠለን አይደለምን እና በየትኛው ታሪካችን ንጽህ ሀገርን ገነባለን አባቶቻችን የሰሩትንም እያፈረስን ያለን በየትኛው ህዝባችን ታሪክን እንሰራለን በጦርነት የምንሳደድ በውጭ አገር ወታደር የምንደፈር መሬታችን አሳልፈን የሰጠነንና ስለ ታሪክ ለማውራት ሞራሉም የሌለን ሆነናል ክቡር ጠቅላይ ሚኒስቴር ሆይ ይህንን ሁሉ የሚመልስ አቅምና ሞራሉ አለዎትን ወይስ እንደከዚህ ቀደሙ ደሃ ሀገር ሉዓላዊ ስለሌለው መጠየቃችሁም የሚለውን አጠርቀጠን ያለ ምላሹን ይለግሱን ይሆን TPLF ዘርን መሰረት ያደረገ ስርዓት መዘርጋቱ ዛሬ የትግራይ ህዝቦችን ለሰቆቃ ለችግርና ለመከራ ዳርጓቸዋል በትግራይ ጉዳይ ላይ ሁሉም ዘምቷል ሁሉም በሚችለው ድጋፉን አሳይቷል ለንጹሃን ሞትና ረሃብ ምክንያት የሆነው ይህ ጦርነት ቆሞ ከወያኔ ጋር እንዲደራደርና ተኩስ እንዲያቆሙ ሁሉም እየጠየቀ ነው የመንግስት ምላሽ ግን አሁንም እንቢተኝነት ነው ለዘጠኝ እርዳታ ሰራተኞች የመሞትም ሰበብ ሆኗል 5.4 ሚሊዮን ህዝቦች ለተረጅነት የተጋለጡበት የጦርነት የእርዳታ ሰራተኞች የተገደሉ መሆናቸው ደግሞ ህዝቡን ልንታደገው እንችላለን ወይ የሚለውን ጥያቄ ያስነሳል የረሃባን እንደ የሚገርፋቸው ዜጎችን ለመታደግ ሌላውን ቅፋት ይሆን ኤርትራ ጦር በክልሉ ፈላጭ ቆራጭ መሆኑ ነው የሚሄደውን እርዳታ ምግብ አላሳልፍ የሚለው የጦር ሲሻው ያቃጠለ ሲፈልግ ደግሞ ተሽከርካሪዎችን እያገደ መሆኑን ቢቢሲ ከነምስሉ ማስረጃው ማውጣቱ የሚታወስ ነው በትግራይ ከ50 እስከ 100 የሚሆኑ ህዝብ በቀጥታ በረሃብ እንደሚሞት የተነገረው ደግሞ የዓለም የሰላም ድርጅት ሲሆን ኢትዮጵያ ብሎ ረሃብ የሚለውን የመዝገበ ቃላት ትርጓሜ ሊመለሰ ይችላል እየተባለም ይገኛል በሌላ በኩል ግብጽና ሱዳን የናይል ጠባቂ በሚል የጀመሩት የጦር ልምምድ ለኢትዮጵያ አስጊ ነገር መሆኑ እሙን ነው የጦር ልምምዱ ዋና ዓላማ በብሔራዊ ጥቅማችን የሚመጣብንን ለመመከትና እንደማንታገስ ለማሳየት ነው የሚሉት እነዚህ ሁለት ሀገራት ያደረጉት የወታደራዊ ልምምድ 6 ቀናትን ፈጅቷል የባህር ኃይል የምድር ጦርና ኮማንዶን ያካተተ መሆኑም ተሰምቷል ኢትዮጵያ ውስጥ ሁለት አይነት ዜጎች አሉ አንደኛው ከጠላት ሀገር ገንዘብ እየተቀበለ አገሪቱን እየሸጠ ህይወቱን የሚያደላድለውን ሲሆን ሁለተኛው ደግሞ አገሪቱን ከጠላት ለመከላከል ህይወቱን የሚገብር ነው ታዲያ ስለ ኢትዮጵያ እንጨነቃለን የሚሉት ዜጋን መሰረት ያደረገ ፖለቲካ ይካሄድ ህገ መንግስቱ ይቀየር ማለታቸው ጥፋቱ ምን ላይ ነው ስለምን ስለስር ተዳረጉ ዩኒሴፍ እንደገለጸው 6000 የሚሆኑ ህጻናት ወላጆቻቸው ጠፍተው እንዳገኛቸው ከ90% የሚሆነው የክልሉ ነዋሪዎች ደግሞ ለእርዳታ እጃቸውን የዘረጉ መሆናቸው እንዳሳሰበው ባወጣው መረጃ ላይ ገልጿል አገዛዞች በውስጥ ተቀባይነት ሲያጡ ሶስተኛው ግን መፍጠራቸውና ለህዝባቸው የቤት ስራ መስጠታቸው ዋነኛ ባህሪያቸው ነው አንድነት በሚል ሳቤ ህዝቡን በፈለጉት አካሄድ ይመሩታል የትግራይ ጦርነትና በኢትዮጵያ ውስጥ ያለው የዘር ፍጅት ምናልባትም የሶሪያ ግጭትን የሚያስነቅ እንደሚሆን ፖለቲከኞች እየዘገቡ ባሉበት ሁኔታ የመንግስት ዳተኝነት ይበልጥ የውጭ ዓለምን ሰዎች አሳስቧቸዋል ከ90% በላይ ህዝቡ አማኝ ነው ተብሎ በሚታሰበው ሀገር ላይ አንድ እምነት ማንጸባረቅ እውነት ምን ታስቦ ነው ያሰኛል ራሱን እንደ ሙሴ የሚቆጥረው መንግስት በዜጎቹ ላይ እየተመጻደቀና እየቀለደ ይገኛል እውነት ሙሴ እስራኤላውያን ከግብጽ ባርነት ያላቀቃቸው እንጂ እየጨፈጨፈ እየገደለ እያሳደደ እያስደፈረ ነበርን ያሻገራቸው ያሰኛል ይህ ሁኔታ እምነት ውስጥ ያለውን እውነታ እንድንመረምር አስገደደን ሙሴ የተስፋይቱ ምድርን ከነአንን ለማየት ህዝቦችን ይዞ ቢሄድም በፈጸመው መታበይ ህዝቦቹ ሲደርሱ እሱ አለመሄዱን አማኞቹ ነግረውናል ከፈርዖን ባርነት ያላቀቃቸው ሙሴ ከተደላደለ ህይወቱ ይልቅ ከፈርዖን ቤተ መንግስት በበለጠ የዜጎቹ በባርነት መኖር አንገብግቦት
ببرها مسددين يمرت موسي كفيت النكهالة بفتاري ملاك تجبو كأي باهرن بتعمر سنتوك الشجراتو تلاك سموهونو نبر جنا موسى بهير تنجان نبرم موسى وشتا مما نبرم موسى جداي ما دلم تهدي تقلاوي هنن يأكل راساتو موسى درجات مقتراتو من الباتم بالا شورت ميمولو يتوبيا هزب تاريكون زنكتو تالبلو تايهون ايك ارم سيناتر جيم إنهوف كزيك أدن بأمريكا بارلاما سلا عبي يحمدي فيزا مكركلنا يكونومي معاك أبي تكراكرو بتشنية أمريكا سيناتر ناتشو تادا جيم إنهوف يهن يأكل شنت أتشو نيزو مكراكراتشو من نغر تغنية سبلال جيم إنهوف يبلسقنا ونجيلا راما جنا وان ننياك انك اي مهوناتشو باندبا تاتشو كتنا غروت تردان عبي يحمد علي غارم سلا يتوبيا مسألياتشو بغلت سناغروال أفريكان أغروج በኢየሱስ ኃይል ብልጽግና ወንጌል ማጥመቅ የሚል መርህ ያላቸው ጂሚንሆፍ ከዘመኑ ጋር የሚነፍሱ ተቀልባይ ሰው እንደሆኑ አመላካች የሆነ ነገር አገኘን። እኚህ ሴናተር ከዚህ ቀደም ስለቀድሞ መሪ መለስ ዜናዊና ባለቤታቸው አዚም መስፍን በአንደበታቸው ቆለጳጳሳቸውና የደነቋቸውን ንግግር ፈተሽን አገሪቱን ከሶሻሊዝም አላቀው ወደ ሁለት ዲጂት ያሳደጉ ያስቻሉናቸው ያሉበት ንግግር አገኘን። ዛሬ ደግሞ ህዋት አሸባሪ ነው ማለታቸው ስንመለከት እኛ ዛውንት ምንነካቸው ያሰኛል። በሌላ በኩል ኢትዮጵያ መንግስት አሜሪካን የተማጸነ እየማለደ ሽማግሌም እየላከ መሆኑን ተሰምቷል። የአሜሪካ ጥያቄ ጦርነቱ ይቁምና ወደ ድርድር ግቡ ኤርትራ ጦር ይውጣ የሚል በዋናነት የተካተተ ሲሆን ኤርትራ ጦራን በከፊል አውጥቻለሁ ባለችበት ቅጽበት የኢትዮጵያ ውጭ ጉዳይ ሚኒስቴር ደግሞ አንድ ቀን ይወጣል የሚለው መልስ መስጠቱ የትኛው እነ ተናጋሪ ነው ያሰኛል። ሁለት የሚጣረዝ ሐሳብ ማንን እንመን ያሰኛናል። አፖሽ መልስ አዲስ አበባ በኩላቸው ስለ አሜሪካ የነቀዘ ስንዴ የሚል ንግግር ሁሉንም ያነጋገረ ነው። ኢትዮጵያ መንግስት ህዝቡ በነቀዘ ስንዴ እየቀለበ መቆየቱን አመላካሽ ነው የሚሉ ማጠፉ ለበሌላ ጎን ባለስልጣናቱ የውቀት ደረጃና ዲፕሎማሲያዊ ዝግጠት አመላካሽ መሆኑንም አመላክቷል። ህዝቡ ሰልፍ ያወጣ ብልጽግና የቀይ ባህርን ጉዳይ ያነሳው መንግስት አሁን ደግሞ በጎን የአሜሪካን መማጸኑና ነገሩን አታጮት ማለቱ አቋም የሌለው መሆኑን ያመላክታል። የአብይ አህመድ የአገራ ጊዜ ተጠሪ ኢሳያስ አፈወርቅ በሀገሩ ምንም አይነት ምርጫ አድርጎ የማያውቀው የኤርትራው ፕሬዝዳንት ለሶስት አስርት ዓመታት በአምባገነንነት ሀገሪቱን እየመራ ይገኛል። ኢሳያስ የአብይ ጥሩ መምህር ሆኗል። ጎበዝ ተማሪ ደግሞ ያስተማሪውን በልጦ የሚገኝ በመሆኑ አብዛኛው የሀገሪቱ ክፍል በማይሳተፍበት ሁኔታ ምርጫ ማድረጉ፣ ተፎካካሪዎችን ማሰሩ፣ የሚቃወሙትን መግደሉ፣ አይሁንም ያሉትን ማገዱ ማሳያ ነው። ንጻ ሀገር የገነባን ነው የሚሉት የብልጽግና ሹማምንቶች ለኢላሃ ያለው አሜሪካ ሴኔት ውስጥ ሳይቀር አብይ አህመድን የገለጹበት መንገድ እጅግ አስገራሚ ነው። ይህም ዓለምን የተሳሳተ መረጃ በመስጠት ዓለምን ያሳሳተ ብለውታል። ይህም ከኤርትራ ጦር ጋር በተያያዘ በተናገረው ነገር ነው። የታዲያ ወዴት ያመራል የሚለውን ስናይ ህዝብ መሪውን ይመስላል በሚሉ ሳቤ የኢትዮጵያ ውሸታም እንዳያሰኛ ያሰጋል። ዛሬውና በቃን ቸርዘበት።